እጅግ ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንበታችኋል? እንደምንስ ቆያችሁ? ድጋሜ እንድንገናኝ የፈቀደልን የልዑላን ሁሉ ልዑል የሆነው ቅዱስ እግዚአብሔር የተመሰገነ ይሁን። አጋንንትን የሚያሳድዱ ጸሎት አጋንንትን ካሉበት ከተቀመጡበት ከሚኖሩበት ቦታ የሚያስበረክክ ጸሎት አጋንንት ደፍረው የሰው ልጆችን በኃጢአታቸው ምክንያት ያያዙትን ሰዎች ከውስጣቸው አስፈትልኮ የሚያወጣ ታላቅ ጸሎት ድንቅ ጸሎት አብራችሁን ከሆናችሁ እንዲሁም ደግሞ ለመልካምነታችሁ ምልክት ይሆን ዘንድ ሁላችሁም ይህንን የምትሰሙ በጠቅላላ ሰብስክራይብ እንድታደርጉ በእግዚአብሔር ስም ጠይቃችኋለን። ምክንያቱም ከዚህ በኋላ የምንሰራቸውን ማንኛውንም አይነት ሃይማኖታዊ የሆኑ ፕሮግራሞች ወደ እናንተ እኩል እንዲደርሷችሁ ይሆናል። ወደ እናንተ እንዲደርሳችሁ ይልታደርጉ ይገባል። መማር መለወጥ ወደ እግዚአብሔር ቤት መቅረብ ያለባችሁን ብዙ ችግሮችና ጥያቄዎች እንዲፈቱላችሁ እውነት ፍቃደኞች ከሆናችሁ ሁላችሁም ሰብስክራይብ አድርጋችሁ ሼር እና ላይክ ማድረጋችሁ እንድትተባበሩ በአክብሮት ጋብዘናችኋል። ጸሎቱን በሰቀቀን ሳይሆን በፍቅር እንዴት መጸለይ እንዳለብን እንመለከታለን። በጸሎት ዙሪያ እጅግ ቅር የሚለኝን ነገር ልንገራችሁ። ይህም አብዛኞቻችን የመላእክት የቅዱሳንና የሰማዕታትን ጸሎቶችን ጠንክረን እንጸልያለን። ይህ መልካምና ተገቢ ነው። ግን ማንን ይዞ ጉዞ ነውና እኛን አክብረው በራሳቸው አምሳል የፈጠሩንን ቅድስት ሥላሴን ዘወትር በጸሎት አለማመስገንና በመንፈስ ቅዱስ ጸጋ አባቶቻችን የደረሱትን ለቅድስት ሥላሴ የሚቀርበውን ጸሎት አለማድረስ በሰማይ የሚያስወቅስ ነው። ብዙዎቻችን ቃል ኪዳን ሰጪና አክባሪ የሆኑትን ሥላሴን ሳይሆን ቃል ኪዳን ተቀባዮችን ነው የምናመሰግነው መታሰቢያቸውንም የምናወድሰው የምናደርገው። በጥር ዜና ሥላሴ ላይ እንዲህ የሚል ተጽፏል። የጻድቃን የሰማዕታት ስም ሲጠራ ስማችን ለምን ቀረ? የጻድቃን የሰማዕታት ዝክራቸው ሲደረግ ያለ እኛ ስም ማዳን ይችላልን? የሎሌ ስም ሲጠራ የጌታ ስም ለምን ቀረ? ሎሌስ ከጌታ በታች ከመሆን አይውጣ። ከጌታ የሚበልጥ ባሪያ የለም። ለሰማዕታትና ለጻድቃን ኪዳንን የሰጠ አይደለምን? እነርሱ በእኛ ስም ተጋድለዋልና ሰው ሆይ አስቀድመህ ስማችንን ጥራ። ከዚህ በኋላ የሰማዕታትና የጻድቃንን ስም ጥራ። እነሱ በስማችን አጋንንትን ያወጣሉ፣ ጣዖታትን ድል ይነሳሉ፣ ይሰባብራሉ፣ ቁጥር የሌለው ተአምራት ያደርጋሉ። እኛ ከእነርሱ ጋር ዘወትር በየጊዜው ሁሌም እንኖራለን። የጻድቃንና የሰማዕታት ፈቃዳቸውን የምንፈጽምላቸው እኛስ አይደለንምን? ሰው ስማችንን እንደምን አያከብርም? አለቆቻቸውና መላእክት ሲያመሰግኑን ሰዎች ግን አያመሰግኑንም ይሉናል። ወዳጆቼ በአጋስታ ዓለም ሥላሴ ፊት የሚያስወቅስ የሚያስከስስ ሥራ ሳይሆን የሚያስመሰግን ሰማያዊ ጸጋ ዋጋ የሚያሰጥ ሥራ መስራት ማለት ሥላሴን በጸሎት ማመስገን ስማቸውን ዘወትር መጥራትና መታሰቢያቸውን ማድረግ ነው። ስለዚህ እኛም በሰይፈ ሥላሴ የምስጋና ጸሎት የሥላሴ ስም መጥራት ተቀዳሚ ተግባራችን ይሁን። ሰይፈ ሥላሴ የተባለው ታላቅ ጸሎት አባ ስብሐት ለአብ በተባለ ኢትዮጵያዊ ሊቅና ጻድቅ የሆኑት በሥላሴ ፈቃድና ገላጭነት የደረሱት ጸሎት ነው። ይህ ታላቅ ጸሎት ከቀድሞ አባቶች ጀምሮ እስከ ዛሬ ጥቅም ላይ ሲውል ከእኛ ዘመን ደርሷል። ጸሎተ ሰይፈ ሥላሴ እንዴት ይጸለያል ለምትሉ ለብዙዎች ኦርቶዶክሳውያን መልስ ይሆን ዘንድ በተለይ ደግሞ አረብ ሀገር ላላችሁ ሴት እህቶቻችን ይህንን ልብ ብላችሁ አድምጡ። ሰይፈ ሥላሴን በሶስት መልኩ መጸለይን እንችላለን። አንደኛው ሌሊት ነው።
ሁለተኛው ጧት ነው። ሶስተኛው በየትኛውም ባለንበት ቦታ ነው። ሌሊትም የመጸለይ ልምድ ያለን ሰዎች ሳይፈስላሴ ሌሊት ጸልየን ብንተኛ ሁለት ጥቅሞችን እናገኛለን። አንደኛው በህይወትና በቅዠት የሚፈትነን አጋንንት ያርቀልናል። ልብ ብላችሁ አስተውሉ። ሁለተኛው ምስጢር ይገልጽልናል። ሳይፈስላሴ ጸልየን ከተኛን በኋላ የምናያቸው ራእዮች፣ ህልሞች ግልጽ መልእክት አዘልና ተከሳች ናቸው። ስለዚህ ይህንን ታላቅ ጸሎት የበረታ ሌሊት ያልቻልን ጠዋት ብንጸልይ ሁሉአችን ስራችን የተባረከና ሰናይ ይሆናል። ሶስተኛው ባለንበት ለምሳሌ በስራ ቦታ በመኪና ውስጥና በሚመቸን ቦታ አንድ አፍታ መጸለይ እንችላለን። ሳይፈስላሴን ጸሎት ለመጸለይ የማይከብደን አንዱ ምክንያት ጸሎቱ አጭር በመሆኑ፣ ጸሎቱ ልክ እንደ ውዳሴ ማርያም የዘወትር ሳይፈስላሴና የየዕለት ወይም የየቀኑ አለው። ስለዚህ በመጀመሪያ የዘወትር ሳይፈስላሴን በመጸለይ ከዛ የዕለቱንም መጸለይ፣ አንዳንዶች በስንፍና የዘወትር ሳይፈስላሴን ጸልየው የዕለቱን ይተዋሉ። ይህ ልክ አይደለም። ስለ እውነት ከሆነ የዘወትርና የዕለቱ ወይም የቀኑ ሳይፈስላሴ ከ20 ደቂቃ በላይ ይፈጅም ልንጸልይ ይገባናል። ወደድንም ጠላንም ስንሞት በነፍሳችን ለመንግሥተ ሰማያት ሽልማት ይሆን። ለሲኦል ገፈት የምንቆመው ሥላሴ ፊት ነው። ዋጋችንን ይሁን ፍርዳችንን የምንቀበለው ከሥላሴ ዘንድ ነው። የሚያጽድቁም የሚኮንኑም ሥላሴ ነው። ሳይፈስላሴ ተበልቶ ሲጸለያል። ልክ እንደ አርጋኖን ሁሉ ሳይፈስላሴም የሥላሴ ምስጋና ስለሆነ ከሆድ ጋር ሳይሆን ከልብና ከቀልብ ጋር የሚገናኝ በመሆኑ ከቻለን ባደረ ሆዳችን ሌሊት አለያም ጠዋት መጸለይ፣ ካልሆነልንም ግን በማንኛውም ሰዓት ማለትም ምግብ ከበላም በኋላ መጸለይ እንችላለን። ሳይፈስላሴ በልተን መጸለይ የምንችልበት አንዱ ምክንያት ጸሎቱ የቤተ ክርስቲያን የህብረት ጸሎት ሳይሆን የግለሰብ ጸሎት በመሆኑ ነው። የቤተ ክርስቲያን ጸሎት የምንላቸው ቅዳሴ፣ ኪዳን፣ ሰዓታት፣ ማህሌት ወዘተ ናቸው። እነዚህ ባደረና በዋለ ሆድ የምንካፈላቸው ናቸው። ሳይፈስላሴ ከእነዚህ ውስጥ የሚመደብ ሳይሆን አንድ ክርስቲያን በግሉ ሥላሴን ማመስገን እንዲችል ተደርጎ የተዘጋጀ ስለሆነ የትኛውም ኦርቶዶክሳዊ ምእመን በልቶም ሳይበላም መጸለይ ይችላል። ነገር ግን ዋጋውን ከፍ ለማድረግ የበለጠ ደግሞ እንዲሰማለት የበለጠ የውስጡን ለማንቃት የበለጠ ወደ እግዚአብሔር ለመጠጋት ሲል በጾም በንስሐ ሌሊት እየተነሳ ቢሆን ደግሞ እጅግ ይመከራል። ያኛው ግን ስህተት ነው ማለት አይደለም፣ ተበልቶም ይጸለያል ማለት ነው። እንደውም አንዳንድ አባቶች በተለይም የመናፍስት ውጊያ ያለባቸው አባቶች ሳይፈስላሴን በማታ የጸሎት ሰዓታቸው ከሌሎች ጸሎቶች ጋር አካተው ይጸልዩታል። ይህ ማለት ምግብ ከበሉ በኋላ ይጸልዩታል ማለት ነው። ይህ ታላቅ ጸሎት በምግብ ምክንያት ለአጋንንት ከመዘናጋት በልቶ መጸለዩ መልካም ነው። ሳይፈስላሴ ከተጀመረ ይቋረጣል ወይስ አይቋረጥም? ከተቋረጠስ አጋንንት ያስመታል? ብዙ ሰዎች አንዳንድ አባቶች ሳይፈስላሴ ከተጀመረ አይቋረጥም፣ ምክንያቱም ከተቋረጠ በአጋንንት ያስመታል እያሉ ያሟርታሉ። ከዚህ በፊት እንዳየነው እኛ ኦርቶዶክሶች እንኳን ታላቁን ሳይፈስላሴን ቀርቶ የትኛውንም ጸሎት ባናቋርጥ መልካም ነው። ምግብ ሳንበላ እንደማንውል እንደማናድር ሁሉ ሳንጸልይ ባንውል ይመረጣል። ግን ሰውነንና አንድ ቀን በአስገዳጅ ምክንያት ጸሎት የምናስታጉልበት ሁኔታ ይፈጠራል። ለምሳሌ በለቅሶ፣ በሰርግ፣ በህመም፣ በተለያዩ ነገሮች ጸሎት ሊታጎል ይችላል። በእነዚህ አጋጣሚዎች ሳይፈስላሴን ላንጸልይ እንችላለን።
ነገር ግን ለስማት ተራራቸው ክብር ምስጋና ይግባቸውና አጋይስተ ዓለም ሥላሴ ሰይፈ ሥላሴ የጸለይን ቀን የሚጠብቁን ሰይፈ ሥላሴን ያልጸለይን ቀን ለአጋንንት አሳልፈው የሚሰጡን ሳይሆኑ እንደውም ችግራችንን ከእኛ በበለጠ በመረዳት መለኮታዊ ጥበቃ ያደርጉልናልና ምክንያቱም ጸሎት በመናቋረጥበት ቀን ያስም አይጠሪው መናጥዩ የጸሎት ክፍተትን በመመልከት ሊፈታተነን ለፈተና ሊዳርገን ስለሚችል ነው። በቀን በማታ የምንጠበቀው በመንጸልየው በሰይፈ ሥላሴ ጸሎታችን ብቻ ሳይሆን በአጋስተ ዓለም ሥላሴ ቸርነት ጭምር ነው። ስለዚህ ገና ለገና ሰይፈ ሥላሴ ላቋርጥ እችላለሁ ባቋርጥ በአጋንንት እመታለሁ የሚለውን ሰይጣናዊ ፍራቻ ተተን በቻልነው አቅም እንጸልይ። አጋንንትን የሚያርቅልን ሰይፈ ሥላሴ በአጋንንት የሚያስመታን አይደለም። የሚገርመው ሰይፈ ሥላሴ ከተቋረጠ በአጋንንት ያስመታል ፈተና ያመጣል የሚሉት አንድም ቀን ያልጸለዩትና ጸሎቱን ጥቅም የማያውቁ ናቸው። ሰይፈ ሥላሴ ከሌሎች ጸሎቶች በምን ይለያል? ተወዳጆች ሆይ ውድ ኦርቶዶክሳውያን በቤተ ክርስቲያን ያሉት ጸሎቶች ሁሉም የራሱ የሆነ ልዩ ጥቅምና አገልግሎት አለው። ለምሳሌ አባ ሕርያቆስ የደረሰውን ቅዳሴ ማርያም ዝም ብለን በቤታችን የምንጸልየው አይደለም። ቅዳሴ ማርያም ጸሎት አገልግሎት በቅዳሴ ሥርዓት ላይ የሚካተት ጸሎት ነው። ሰይፈ ሥላሴም ከሌሎች ጸሎቶች የሚለየው ጸሎቱ ምስጢረ ሥላሴን አምልቶ አስፍቶ ነገረ ሥጋዌን አግልቶ የሚያሳይና የሚያስረዳ በተለይም ጸሎቱ ለየትኛው ርኩስ መንፈስ ከባድና አጋንንት የሚያርቅ መሆኑን ነው። እና የዛ መንፈስ ያለባቸው ሰዎች ሰይፈ ሥላሴን አይጸልዩትም። በተለይ ዛር አንጋሽና የዛር መንፈስ ያለባቸው ሰዎች ሰይፈ ሥላሴን አይጸልዩትም። ሰይፈ ሥላሴ ለዛር አንጋሾችና የዛር መንፈስ ላለባቸው ሰዎች እንደ አጥንት በጉሮሯቸው የሚተናነቃቸው እንደ ሰይፍ እጅ ከእግር የሚቆራረጣቸውና ሰላም የሚነሳቸው ነው። የዛር መንፈስ አንዱ ጠባዩ መንፈሳዊ መሆን መቻሉ ነው። ለዚህም ነው አንዳንድ ዛር አንጋሾች ወይም ባለ አውሊያዎች የህዳር ሚካኤል የታሳስ ገብርኤል የጥር መቤታችንን በሬ በማረድ ዝክር አይሉት ግብር ያቀርባሉ። መንፈሱም ዝክር ይሁን ግብር በሚቀርብለት ቀን እኔ የሚካኤል የገብርኤል ባሪያ የማርያም አሽከር እያለ የሚያጓራው። ታዲያ መንፈሳዊ ዛር ያለባቸው ሰዎች የሚገርመው ዳዊት ይደግማሉ ግን ሰይፈ ሥላሴን እንኳን ሊጸልዩት አንድች ብለው በእጃቸው እንኳን አይነኩትም። ስለዚህ ሰይፈ ሥላሴ ባለው የጸሎቱ ኃይል የራሱ የሆነ ልዩ ጥቅም አለው። አጋንንት ተፈርቶ በተለቀቀበት ዘመን የሰይፈ ሥላሴ ጸሎት ጥቅምስ ምንድን ነው? ስለ ጥቅሙ ምንም ባያጠያይቅም ሰይፈ ሥላሴ የፈጠሩንን ሥላሴን የምናመሰግንበት በአጋስተ ዓለም ሥላሴ ዘንድ የነፍስ መወደድን የምናተርፍበት በጸሎቱ ኃይል ቤተሰባችንን ራሳችንን ልጆቻችንን የምንጠብቅበት የሥላሴን ጸጋ የምንላበስበት ታላቅ ጸሎት ነው። ሰይፈ ሥላሴ በተለይ በረቂቅ የሚዋጉንን አጋንንትን በረቂቅ የጸሎት ሰይፍ ስለሚቆርጥልን አጋንንት ወደኛ እንዳይቀርቡ ያደርግልናል። ሰይፈ ሥላሴ ዘወትር የሚጸልየው ሰው አጋስተ ዓለም ሥላሴ በረድኤት በመለኮታዊ ጥበቃ አይለዩትም። ከቤቱ የሥላሴ በረከት አይታጣም። ጠላት አይበረታበትም። አጥራፍርሶ ድንበር ጥሶ የሚመጣን ግልጽም ይሁን ስውር ጠላት ያርቃል ይሰውራልም። በተለይ አይነ ጥላ መተት ድግምት ዛር ወዘተ ያለበት ሰው ሰይፈ ሥላሴን ያለመሰልቸት ያለመታከት አዘውትሮ ቢጸልየው በላዩ ላይ ያደረበት መንፈስ እድሜው እያጠረ እንደ ጢስ እየበነነ እንደ ጉምም እየተነነ ይሄዳል። አጋንንትን ከሚያደግሙት አጋንንታዊ ኃይሉን ከሚነሱ ጸሎቶች ውስጥ አንዱ ሰይፈ ሥላሴ ነው። የሰይፈ ሥላሴ ጸሎት በስጋም በነፍስም አጋንንት ውጊያም ጥቅም ላቅና ድንቅ በመሆኑ ጸሎቱን ማዘውተር ይገባናል። ሰይፈ ሥላሴ በአጋንንት ላይ ያለው የበላይነትና መፈራትስ ምንድን ነው?
አጋንንት ሁሉም ጸሎቶች ቢከብዱትም ሳይፈስላሴ ግን መቋቋም በፍጹም አይችልም። በተለይ በውስጣችን ያደሩት አጋንንት መተት፣ አይነጥላ፣ ዛር፣ ቡዳ ወዘተ ሳይፈስላሴን በፍጹም መቋቋም አይችሉም። ሳይፈስላሴ የተባለበት አንዱ ምክንያት ሳይፍ በሁለት በኩል የተሳለ ነው። በሁለቱም ወገን ያገኘውን ያርዳል፣ ያዋርዳል፣ ይሳዋል። እንዲሁም ሳይፈስላሴ ጸሎትም በጥቡ ልብ ለሚጸልየው ሰው አጋንንትን እየቆራረጠ እየደፈጠጠ የሚያስጨንቅና የሚቆራረጥ ጸሎት ነው። ከላይ እንዳልኳችሁ ዛራን ጋሽና የዛር መንፈስ ያለበት ሰው ከጸሎቶች ሁሉ ሳይፈስላሴን የማይጸልዩበት ምክንያት የጸሎቱን ክብደትና ከባድነት ያሳየናል። ስለዚህ ሳይፈስላሴ በአጋንንት ላይ ያለው የበላይነትና በአጋንንት ዘንድ ያለው መፈራት ጥሩ ስለሆነ አዘውትሮ መጸለዩ የመናፍስቱ ውጊያ ለማምለጥና ከአጋንንት እስራት ለመፈታት አንዱ መፍትሄ ስለሆነ መጸለዩ መልካም ነው። ሳይፈስላሴን አዘውትረን የምንጸልይ ከሆነ ሁሌም የስላሴ ረድኤትና በረከት መለኮታዊ ጸጋ በእኛ ላይ ስለሚያደርግ በአጋንንት ዘንድ መፈራትን እንጂ መረታትን አያመጣብንም በፍጹም። ሳይፈስላሴን ስትጸልዩ ጸሎቱ በራሱ ምልክት ያሳያችኋል። ለምሳሌ ሳይፈስላሴን ስትጸልዩ ሰውነታችሁ ይከብዳችኋል፣ ያስጨንቃችኋል። ሰውነታችሁ ላይ የሚሄድ ነገር ያለ ይመስላችኋል፣ ያስፋሽጋችኋል፣ ያንጠራራችኋልም። በሰውነታችሁ ላይ ሙቀት ይቀላቀልባችኋል። ሰውነታችሁ በተለይም ልባችሁ ይደክማል። ወገባችሁ ይንቀጠቀጣል፣ ጉልበታችሁ ይዝላል፣ ሰውነታችሁ ላብ ግጥም ሊያደርገው ይችላል። ሳይፈስላሴን አዘውትራችሁ ከጸለያችሁ በውስጣችሁ ያለው መንፈስ ጸሎቱን መቋቋም ስለማይችል በጸሎቱ ኃይል አንዳች ነገር ታያላችሁ። ስለዚህ ድጋሜ ላለው ስለዚህ ኦርቶዶክሳውያን ሳይፈስላሴን መጸለይ አለብን። በርትታችሁ ጸልዩ። ሳይፈስላሴ የሚጸልይ ሰው ላይ አጋንንት በተለይም መተት አይሰራም። እጅግ በጣም የሚገርመውና የሚደንቀው ትልቅ ድንቅ ምስጢሩ ደግሞ ይህ ነው። ሳይፈስላሴን የሚጸልይ ሰው ላይ አጋንንት በተለይም ደግሞ መተት በፍጹም አይሰራም። ሳይፈስላሴ አጋንንት በተለይም በሰው ተልእኮ የሚመጣብንን መተት በመከላከል ወደር የለውም። ከጸሎቶች ሁሉ በላይ ነው። ሳይፈስላሴን አዘውትረን ከጸለይን መተትና ድግምት በእኛ ላይ የበላይነት አይኖረውም። መተት የሚታደስብን ከሆነ ሳይፈስላሴን የምናዘወትር ከሆነ እድሳቱን በመከላከል ያግዘናል። የሳይፈስላሴ ጸሎት አንዱ ጥቅሙ ወደ ህይወታችን የሚመጣውን አጋንንት ቆርጦ በመጣል ወደ ህይወታችን እንዳይገባ መከላከል ስለሆነ ጸሎቱን ካዘወተርን የአጋንንት እና የመተት ሰለባ አንሆንም። ጸሎቱ አጥርና ድንበር ነው። ሰው በድንገት ተተናኩሏችሁ ለምሳሌ በሚበላ ወይም በሚጠጣ ነገር መተት የተደረገበትን ነገር ቢያበላችሁና ብትታመሙ ማድረግ ያለባችሁ የዕለቱን ሳይፈስላሴ ውሃ ላይ በመጸለይ 3 ጊዜ በስላሴ ስም ብላችሁ ውሃው ላይ እፍ በማለት መጠጣት። ያኔ በውስጣችሁ የገባው የመተት ዛር ይሻራል። መሻር ብቻ ሳይሆን ወደ ሰውነታችን ተሰራጭቶ ደዌ ስጋ እንዳይሆን ይከላከልልናል። በዚህ ባለንበት አጋንንት ተፈቶ በተለቀቀበት የመጨረሻው ዘመን ከአጋንንት ክፋትና ከእለት እክት የምናመልጠው በጸሎት ነው። ውድ ኦርቶዶክሳውያን ኢትዮጵያውያኖች ልብ ብላችሁ እንድታደምጡን እንፈልጋለን። ድጋሜ ለዋለው በዚህ ባለንበት አጋንንት ተፈቶ በተለቀቀበት የመጨረሻው ዘመን ከአጋንንት ክፋት እና ከእለት እክት የምናመልጠው በጸሎት ነው። ሳይፈስላሴን በመጸለይ 2 ዋና ጥቅም እናገኛለን። አንደኛው አጋስታ ዓለም ስላሴን እናመሰግናለን።
ሁለተኛ በጸሎት ኃይል ራሳችንን እንጠብቅበታለን። ስለዚህ ሰይፈ ስላሴን አዘውትረን መጸለይ አንድ ውዴታችን ሳይሆን ግዴታችን ሊሆን ይገባል። ተወዳጆች ኦርቶዶክሳውያን ሆይ ቅዱስ ዮሐንስ በራእዩ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ብሎ ስለነገረን ወደ ህይወታችን በቅናት ቁጣ እየመጣ የሚያመሰቃቅለንን ግራ የሚያጋባንን የሚያባክነንን የኛን የሆነውን የሚነጥቀንን ዲያብሎስ በሰይፈ ስላሴ ጸሎት ልናርቀው እና ልንርቀው ይገባናል። ራእይ ዮሐንስ ምዕራፍ 12 ከቁጥር 12 በሌሎች ጸሎቶች ለምንና እንዴት መጸለይ እንዳለብን ለምንስ ይጠቅሙናል የሚሉትን ይዘን እስከምንመጣ ድረስ ወስብሐት ለእግዚአብሔር ይቆየን።